ፖለቲከኛው በቲ ሚዲያውን በቲ ህዝቡን በትመለከቺ የሚነሱት ኢሹዎች በሙሉ ከሰባት ነገር ጋር ነው የታየው። ለምን አደረጉ ብሎ መጠየቅ ነው የሚሻለው። ጠቅላይ ሚኒስትሩ ዋሽተዋል ማለት ነው የሚሻለው። ጆዋር ለምን ተፈታ ሚል ሰው በጣም ብዙ እንደሚሆን እርግጠኛ ሆኜ ልነግርሽ ይችላል። ጩኸቱ በጣም ነው የሚበረክተው። ከሻሸመኔ ጉዳይ ጋር ይነሳል፣ ካጫሉ ሞት ጋር። ስብሃት ነጋ ደግሞ የቲፒኤልኤፍ አድራጊና ፈጣሪ አልፋና ኦሜጋ። ወጣቶችን እኮ ጦርነቱ ከመጀመሩ በፊት ወጣቶችን ቅስቀሳ ስታደርግ ነበር ሴትዮ። ትላንትና የህዋት መስራች ነበረ ብለሽ አታስሪው። ወይ እስክንድር ብቻ ነበር መውጣት ያለበት የሚል አካል ይኖራል። ትግራይ ብትገነጠልና ታላቋን ትግራይ መመስረት የሚቻልበት ነገር ቢፈጠር ሲባል እብድ ነህ ወይ ነው ያለው። ከቲፒኤልኤፍ ጋር ሆነው ሌላውን ህዝብ ለመጨረስ፣ ሌላውን ህዝብ ለመግደል ኦነግ መጀመሪያ ሲነሳ ኦሮሚያን ከኢትዮጵያ ገነጥላለሁ ነው አይደል እንዴ? ኢህአዴግ ድሮ የሆነ ነገር እንኳን ፈብርኮ ፍርድ ቤት ካመላለሰ በኋላ የፍርድ ውሳኔ ሰጥቶ መፍታት፣ ወንጀለኛ ተብሎ የተባለ ሰው ምንም ከሌለበት ቢለቀቅ ምንም ችግር የለው። የ85 ዓመት አሮጊት እስከ መድፈር የደረሰ ወንጀለኛ ነው ግን ለማለት በዶክመንት የተያዘ ነገር መሆን አለ፣ ወይ በቪዲዮ ወይ በንግግር ወይ በምስክር። አማራ ጠል የሆነ ፖሊሲ ይዘው ከ50 ዓመት በላይ የመጡበትን ነገር አማራውንም አፋሩንም ጨፈጨፉት። ጠቅላይ ሚኒስትሩ በሽምግልና የሚሆን ነገር አይደለም፣ ህግ የያዘው ጉዳይ ስለሆነ ህግ ነው የሚፈታው ሁሉ ብለው፣ እስክንድር ግን እንደውም ወጥተው ቤተክርስቲያን ተሳልመው በጥሩ ሁኔታ ነው ወደ ቤት የደረሱ። በእኛ ሀገር ሁኔታ ተቀላቅሎ ረጅም ጊዜ ስለተጠቀምንበት የመንግስትና የፓርቲ ነገር ይቀላቀላል ሁሉ ጊዜ። ሰው መሆናችን እኮ እንደውም ትልቁ ነገር እሱ ነው። እኛ ሮቦቶች አይደለም። ለምሳሌ እነ ጆዋር በዛን ጊዜ ባይታሰሩ ኖሮ ምን ሊመጣ ይችላል ብሎ ማሰብም በራሱ ትልቅ ነገር ነው። ሰላም ጤና ይስጥልን የኛ ቴሌቪዥን ተከታታዮች፣ የዛሬው የኛ መድረክ ፕሮግራማችን ተጀምሯል። ፕሮግራሙን እየመራው አብሬያችሁ ቆይታ ማድረገው ሰላማዊት መንገሻ ነኝ። የዛሬ እንግዳዬ የፖለቲካ ተንታኙ አቶ ሲሳይ ተሰማ ናቸው። እንኳን ደህና መጣ ሲሳይ። እንግዲህ በርካታ በተለይም ደግሞ በበዓሉ ዕለት ጀምሮ ከዛ በኋላም በርካታ አዳዲስ ወቅታዊ ጉዳዮች ተነስተዋል እና እነሱንም በተመለከተ ሌሎችንም ሀገራዊ ጉዳዮችን እዚህ እንመክራለን። እስቲ በተለይም አርብ ዕለት ልክ ታህሳስ 29 ከእስር ስለተፈቱት የነ አቶ ስብሃት ነጋ የነ አቶ እስክንድር ነጋና የነ አቶ ጆዋር መሐመድ ችሎትን በተመለከተ ከእስር መፈታታቸው እንግዲህ አብዛኛው ኢትዮጵያውያን በፌስቡክም በሌሎች ሚዲያዎችም እጅግ ግር ያሰኘ ጉዳይ ነበርና ስለ እነሱን ጀምር፣ እንዴት ሊፈቱ ቻሉ የሚለው የብዙዎች ጥያቄ ነበረ። ጠቅላይ ሚኒስትሩም በትላንትናው ዕለትም መግለጫ ሰጥተው ነበረ። ክስ ማቋረጥና የዕለት ሁለት ሲዘገብ የነበረው የይቅርታና ምህረት ተደረገላቸው በሚል የተለያዩ መገናኛ ብዙሀን ሲባል ነበር። ነገር ግን ትላንትና ጠቅላይ ሚኒስትሩ ደግሞ ክስ አቋርጠናል በሚል ደግሞ የተሻሻለ ቃላትም አለ እንግዲህ የቃላትም እንትን ችግርም ተፈጥሮ ነበር። መገናኛ ብዙሀን ላይም በርካታ ጉዳዮች ብቻ ሲነሱ ነበረ። እስኪ እንዴት ተፈቱ ከሚለውን ጀምርና የመፈታታቸውን ሀሳብ እናንሳ። እሺ፣ አመሰግናለሁ። አንድ በጣም እንትን የሚለው ነገር የጉዳዩን እንትን ላይ ጫፍ ላይ ያደረሰው ነገር ይመስለኛል እኔ ሳስበው የአቶ ስብሃት ነጋ መፈታት ጋር በተያያዘ ነው ሰው በጣም ሲያጦዞ የነበረው እና እኔ ደግሞ በሌላ አንግል አየዋለሁ። ለምሳሌ ስብሃት ነጋ ባይፈቱ ኖሮ፣ ጆዋርና እስክንድር ቢፈቱ ኖሮ ወዴት ሊወስድ ይችላል? ይሄ አሁን ያለው አየር ሁኔታ በሚባልበት ሰዓት በጣም ከባድ፣ ከዚህ የባሰ ሁኔታ ውስጥ እንገባለን ብዬ አስብ ነበር። ለምን የሁለቱ ሰዎች እስርም በተመለከተ የነበረው ኢንሲደንትም ስንመለከት ሁለቱ ሰዎች የታሰሩበት አንድ አይነት በሆነ አጋጣሚ በአንድ አይነት ኬዝ ነው የታሰሩት። በአዲስ አበባ ጉዳይ ሻሸመኔ ላይ በተነሳ ጸብ፣ ሁለተኛ ደግሞ አጫሉ በሞተበት ሁኔታ ስለሆነ የሁለቱ ሰዎች መፈታት ብቻ ቢሆን ስብሃት ነጋ ባይፈቱ ኖሮ ምን ይሆናል የሚለውን ነገር ራሱ ጭብጥ ነገር ብንይዝ በጣም መልካም ነው። የህግ ጥያቄ ይመጣ ነበሩ። አሁን ስብሃትን ብቻ ነው የሚያሳየው ሰው በሙሉ፣ ፖለቲከኛውን ብቲ፣ ሚዲያውን ብቲ፣ ህዝቡን ብትመለከች የሚነሱት ኢሹዎች በሙሉ ከስብሃት ነጋ ጋር ነው የተያያዘው። እሺ እነ ጆዋር እንዴት ተፈቱ? በየትኛው ህግ ነው የተፈቱት የሚል ሰው አይጠይቅም። ስብሃት ነጋ ላይ ብቻ ነው ያነጣጠረው። እና መንግስት ያንን ለምን እንዳደረገ እንግዲህ መንግስት ነው የሚያውቀው። መንግስት የፈታበት ሂደት፣ ሰዎች የተፈቱበት ሁኔታ
ሚዲያዎች የዘገቡበት አዘጋገብ አሁን ቀደም ቃል የተባለው ምህረትና ይቅርታ የሚባል በህገ መንግስቱ ላይም ቢሆን በአዲስ በተደነገገው የዚህ ሽብር አዋጅ ህግ ላይ ምናምን ይቅርታና ምህረት የሚባሉ ነገሮች በወንጀለኛ መቅጫ ህግም ላይ ሊኖር ይችላል። ምህረት ምንድነው? ይቅርታ ምንድነው? ለማን ነው ምህረት የሚያስፈልገው? ይቅርታስ የሚያስፈልገው ለማን ነው? ይቅርታ ታስሮ ወንጀለኛ ለተባለ ሰው እና ፍርድ ሂደት ላለፈ ሰው ይቅርታ ታደርጊያለሽ። ምህረት የሚደረገው ደግሞ የራሱ የሆነ ፕሮሲጀር አለው። ያ የህግ ጉዳይ ስለሆነ ማለት ነው። እና አፈታቱ በራሱ ሚዲያዎች በጣም ነገሩን አጡዘውት፣ ለምሳሌ እንግዲህ አንድ ቦታ ሆነሽ የተለያየ አይነት ነገር ልትዘግቢ ትችያለሽ። አንደርስታንዲንግ ወይ ደግሞ ፐርፐዝ ሊተፈልጎም ነገሮቹን ወደ ሌላ ነገር የመጠምዘዝም ጉዳይ ሊሆን ይችላል። እኔ እንደኔ እንደኛ ሀገር ሁኔታ ተይው፣ አሁን ይቅርታ ምህረት ምናምን የሚባለውን ነገር የህግ አፈታቱን ትተን ለሚዲያ ሲቀርብ ሰዎች በምህረት ሊፈቱ ይችላሉ። ምህረት ተደርጎላቸው ማለት ምህረት ከምንም ተነስተሽ ለሰዎች ምህረት ልታደርግ ይችላለች። ዝም ብሎ በመደዴ እንኳን ብታስቢ እንደ ማጆሪቲው ሰው እንዲገባው ተብሎ ክስ ተቋርጦ ቢባል ደግሞ ምን ሊያመጣ ይችላል? ምን ኮንሲኩዌንስ ያመጣል? ሌላ ሰው እንዴት ሊቀበለው ይችላል? ለምን? ቅድም የተናገርኩት ነገር ስላለ ማለት ነው። ያቺኛዋን ብናያት የጀዋርና የእስክንድር ብቻ እንኳን ብናይ ቢፈቱ ኖሮ ጀዋር ለምን ተፈታ የሚል ሰው በጣም ብዙ እንደሚሆን እርግጠኛ ሆኜ ልነግርሽ ይችላል። ጩኸቱ በጣም ነው የሚበረክተው። ከሻሸመኔ ጉዳይ ጋር ይነሳል፣ ከአጫሉ ሞት ጋር ይነሳል። ምን ያህል ህዝብ ነው ያንን ኢሹ ይዞ የሚወጣው? ዛሬ ላይ ግድ የለም ችግር የለውም ጀዋርና እንትና መፈታታቸው ምንም ችግር የለውም፣ እስክንድር መፈታታቸው ችግር የለውም ተብሎ ስባት ላይ ያተኮረበት ምክንያት ራሱን የቻለ እንትን አንድምታ አለው። ከህግም ከፖለቲካም አንጻር ማለት ነው። ትርጉም የምሰጫቸው ነገሮች ከፖለቲካ አንግል ስትመለከች መንግስት ፖለቲካውን አካሄድ ይሄዳል። ለምሳሌ ጠቅላይ ሚኒስትሩ ትላንትና በሰጡት መግለጫ ላይ እኛም ዱብዳን የሆነብን አይነት ነገር ሲናገሩ ሰው ቶሎ ብሎ የተረጎመበት ትርጉም which is funny ማለት እኔ ስቅ ያለው ማለት ሰው የተረጎመበት ትርጉም ፖዚቲቭሊ ግን ዝም ብለሽ ብትቀመጪ፣ ለምሳሌ እሳቸው ለአተርኒ ጀነራሉ የዚህ የአቃቤ ህግ ዋናውን ሹመውታል፣ ስልጣን ሰጥተውታል። በህግ አግባብ እውቀት ያለው ሰው ነው። እስከ ዶክትሬት የደረሰ ሰው ነው። እንደውም ሚዲያ ላይ ቀርቦ ትልቅ አሳማኝ ነገር የሚናገር ሰው ነው። ፖለቲካል ኢንሴንቲመንት ኖሮት ጠቅላይ ሚኒስትሩ የሚሉትን ነገር ሁሉ ብቻ ያስፈጸማል ማለት አንዳንድ ጊዜ ትራዲሽኑንም ለቀን እንደምንወጣ ማወቅ መቻል አለብን። ኃላፊነት ከተሰጠው ኃላፊነት ተሰጥቶታል፣ ተጓብተናል አለም። የግድ ጠቅላይ ሚኒስትሩን ያማከር የስራ መባልም የለበትም። ሳያማክር ሰርቷል ወይ ዊነቨር ነው፣ ምንም እኮ አናውቅም። ለእኛም ዱብዳን የሆነብን ሲሉ የሚኒስትሮች ምክር ቤት ስብሰባ እንትን ላይ ጉባ ላይ በተደረገ እንትን ላይ እዚህ የአባይ ግድብ ላይ ሲደረግ እሳቸው የተናገሩት ነበር። በእድሜ የገፉ ሰዎች አዛውንቶች ምናምን እየተባለ እነዚህን ሰዎች ለምን እንደታሰሩ እንኳን አናቅም ነበር ማለት እድሜያቸው የገፋ ሰዎች። እንደውም እሳቸው በጣም ኮት ያደረጉት ነገር ምንድን ነው? ሰዎቹ ሀብት ስላላቸው ገንዘብ ለሙስና ለኮራሽን ተብሎ የታሰሩ ሰዎች ናቸው። ሉክ እንግዲህ እኔ የምዋሽ ከሆነ ሰንበድም ይዋሻል ብዬ ከድምዳሜ ከጀመርኩኝ አስቸጋሪ ነው የሚሆነው። ጠቅላይ ሚኒስትሩ አሁን አውቶኖመስ አድርገው የህግ ሉዓላዊነት የህግ የበላይነት እንዲሰፍን አድርገው ሰዎቹ ከሾሟቸው ሰዎቹ ያንን መስራት አይችሉም ወይ? እሺ ለምን በሌላ አንግል አናየው? ጠቅላይ ሚኒስትሩ የዋሹ አያሹ የኛ ጉዳይ አይደለም። አሁን እሱ አሁን ከዛ ጋር ከዛ ወጥተን ማለት ነው። ግን አቶርኒ ጀነራሉ ደግሞ የምንድን አቃቢ ህግ ዋናው ሰው ይሄንን ካደረጉ ለምን አደረጉ ብሎ መጠየቅ ነው የሚሻለው? ጠቅላይ ሚኒስትሩ ዋሽተዋል ማለት ነው የሚሻለው? እኔ አሁን እኔ በእኔ ጥያቄ እኔ እንደ ህግ ከሆነ ማለት ነው ቲፒኤልኤፍ አሸባሪ ነው ተብሎ በቃ ተፈርጇል። ይሄ በጣም በቃ አንደርላይን ቲፒኤልኤፍና ሸኔ አሸባሪ ናቸው፣ ከእነሱ ጋር የሚሰሩ ሰዎች በሙሉ መረጃ እስከተገኘ ድረስ ወንጀለኛ ናቸው ተብሎ የተፈረጀ ድርጅት ነው። ስብሐት ነጋ ደግሞ የቲፒኤልኤፍ አድራጊና ፈጣሪ አልፋና ኦሜጋ ተጓብተናል፣ ጋድፋዘር ነው የሚባሉት። እንደውም ጠፍጥፎ የሰሩት ቲፒኤልኤፍን እሳቸው ናቸው። ስለዚህ እሳቸው ደግሞ በዚህ ኦፕሬሽን ኮማንድ ፖስት ታውጆ በነበረበት ሰዓት ጦርነት ላይ ያለን ሰውየው የተያዙበትን ሁኔታ ማየት ነው። እንዴት ተያዙ? መከላከያ እንዴት አወጣቸው? ኬት ውስጥ ነው ያወጣቸው? ምን ላይ ነበሩ የሚለውን ነገር ነው የምንወስደው። በሚዲያ የተናገሩት ነገር አለ ወይ? ከዛ ይልቅ እንደውም የእህታቸው ጻድቃን ነጋ የምትባለው ሴት ወጣቶችን ስታነሳሳ ነበረ። መነጋገር ካለብን ወጣቶችን እኮ ጦርነቱ ከመጀመሩ በፊት ወጣቶችን ቅስቀሳ ስታደርግ ነበር ሴትዮ። አሁን እሷን ለምን ተፈታች ማለት እንችላለን። ለምን? መረጃ ስላለ።
ስባት ነጋንና ሚስቱን ወይ ሌሎችን ሰዎች ካየን እነ አባዲ ዘሙ ምናምን የሚባሉ ሰዎች እንግዲህ በውሃትነት ሰው ፖለቲካ ፓርቲ አባል የነበረ ሰው ሁሉ በአንድ ጊዜ ጨፍልቀሽ ኃጢአተኛ ናቸው ወንጀለኛ ናቸው ማለት ካልፈለገን በስተቀር ማለት ነው። ወንጀል ሲሰሩ ስካላገኘናቸው ድረስ የውሃት እኮ አባሎች እዚህም ከተማ ውስጥ አሉ። አሉ መያስላልቻሉ እንጂ ያው መያስላልቻሉ አይደለም ወንጀል ስላልሰሩ ነው። ስለዚህ ህግ የሚጠይቅሽ ምን መሰለሽ? አንድ ሰው ግን በወንጀል የተፈረጁ አሉ። ይኸውልሽ አንድ ሰው ነጋም ውጪ የተፈረጁ ሰዎች የተያዙ አሉ፣ ያልተያዙም አሉ። የተፈረጁ ሰዎች በፍርድ ቤት ስባት ነጋ በወንጀል ተፈርጆ ነው የተያዘው። እንግዲህ እሱም በኋላ ነው የምናነሳው። ተፈርጆ ስንል ይኸውልሽ ከውሃት ጋር ህብረት ያላቸው ሰዎች በንግድም በምንም ይሆኑ ሃይማኖት ውስጥም ይሆኑ እንትን ካሉ ይታሰራሉ። አንድ ላይ ነው እንትን ምንድን ነው ህግ እርምጃ የሚወስድባቸው እያልክ ያለሁት ግን ስትታሰሪ ግን የቲፒኤልኤፍ አባል ስለሆንሽ አይደለም የምትታሰሪው። አንድ ነገር ስጋት ካለበት መንግስት ይዞ የወንጀል ስራ ከፈጸመና ከተገኘበት ወደ ፍርድ ይቀርባል። ስለዚህ እኔ ልል የፈለግኩት ነገር እነ ስብሐት ነጋ የሰሩት ወንጀል ከሌለ ምስካሪ ከሌለ ተገብተናል። ኖርማሊ እንደዚህ ካየ ነው ምስካሪ ከሌለ ወንጀል ካልሰሩ ጦርነቱ ላይ ካልተሳተፉ ለምሳሌ መሳሪያ ይዞ ሰው ካልገደሉ የሆነ የማነሳሳት ስራ ካልሰሩ ኖርማሊ እንደዚሁ ዝም ብለን እንደ ተራ ሰው ብናስብ ስብሐት ነጋ አድራጊ ፈጣሪ ስለነበሩ ሸሽተው ሄደው እዛ ከተገኙና ከተያዙ መረጃ ግን ካላገኘሽባቸው ኢፍትሐዊ ነው የሚሆነው። የፍርድ ሂደቱ ላይ የታሰሩበት ምክንያትማ ግንኙነት ይኖራቸዋል ተብሎ ተጠርጥሮ ነው የተያዙት እኮ። ተጠርጥሮ መያዝ ብቻ አይደለም ዋሻ ውስጥ ገብተው ነው የተያዙት። መኖሪያ ከጦርነቱን ፈጠሩ ከተባሉት ውስጥ ይሆናሉ ተብሎ ነው። ግን ፈጥረዋል ወይ ነው አሁን ልልሽ። እዚህ ላይ ነው አሁን ያው የተያዙበት ቦታ አንደኛ ሆቴል ውስጥ ሆኖ አይደለም የተያዙት፣ ወይ ከተማ ውስጥ አይደለም አይደለም። የተያዙበትን ሲቹዌሽን ማየት ነው። ከከተማ ያራቃቸው ዋሻ ውስጥ ያስገባቸው ጉዳይ እንግዲህ አናቅማ። አሁን ይኸውልሽ አንድን ሰው በወንጀል ጠርጥረሽ ማሰር ትችያለሽ። በ24 ሰዓት ውስጥ ፍርድ ቤት ነው አይደለም ታቀርብ። ፍርድ ቤት ካቀረብሽ በኋላ የህግ ሂደቱ ላይ አቃቢ ህግ ምንድን ነው የሚያደርገው? ክስ ይመሰርትበታል። ክስ ሲመሰርት እነዚህ ወንጀሎችን ሰርቷል ብዬ ነው የምከሰው። አቃቢ ህጎኝ ማለት ነው። ሰውየው ሸሽቷል፣ እዛ ውስጥ ተገኝቷል፣ ተይዟል ማለት ነው። ከብቶች አላለም። ስለዚህ ህግ ጥላ ውስጥ አድርጊውና አንደኛ ምስክር ትፈልጊበታለሽ፣ ሁለተኛ የምትከሽው ወንጀል ታዘጋጃለሽ። አቃቢ ግን እንደዛ ነው የሚያደርገው እንጂ ትላንትና የህወሓት መስራች ነበረ ብለሽ አታስሪው፣ ወንጀል እስካላገኘሽበት ድረስ ማለት ነው። ስለዚህ ከህግ አግባብ እኔ እንደውም እነ ዶክተር ጌዲዮን ጢሞቴዎስ ያደረጉት ነገር ምስካሪ ሊያጡ ይችላል። አሁን ኬሪያ እንደዛ አልነበረችም? ወታ እኮ ነው እንደገና ኬሪያ እኮ የታሰረች እኮ። አንደኛች ሴትዮ ምን ነበረች? የስራ አስፈጻሚ አባል ነበረች አይደለም የህወሓት። ሰውየው ደግሞ እነዚህ በጡረታ የተገለሉ ሰው ናቸው። ነፃ ናቸው ማለት አይደለም ባይዘቦች፣ ግን ወንጀል መገኘት አለበት በሚል እሳቤ ሰውየው ላይ አሁን ወንጀል አላገኘውም አላለም። ክስ ነው ያቋረጠው። ክስ ያቋረጡበትን ምክንያት ነው ማወራል። ክስ ያቋረጠበትን ምክንያት ህመማቸው አይደለም። ምክንያት ሊሆን ይችላል እሱ ይኸውልሽ፣ ህመም ምክንያት ሊሆን ይችላል። ይኸው መረጃ ለማግኘት ምክንያት ሊሆን ይችላል። ምስክር አለማግኘት መረጃ ሊሆን ማን ነው እንትን ሊሆን ይችላል፣ ምክንያት ሊሆን ይችላል። አናቅም እኮ አሁን። ክስ አቋረጡ ማለት ለዘላለም አይከሰሱ ማለት አይደለም። ነገ ተመልሶ መንግስት አሁን ጦርነቱ ሙሉ በሙሉ ሲጠናቀቅ ብዙ መረጃዎች ሊገኙ ይችላሉ። ወደ ውስጥ ገብተሽ ምርመራ ማድረግ ስትጀምሪ ማለት ነው፣ የተጎዳው ማህበረሰብ ጋር ስትደርሺ ከዛው ምስክር የምታገኝባቸው ነገሮች ሊፈጠሩ ይችላሉ። አሁን ግን መፈታታቸው ኢፍትሐዊ በሆነ መንገድ ህግ በሚያየው ነው ማወራሽ። እኔ ህግ በሚያየው ምስካሪ በሌለበት ሁኔታ እነዚህን ሰዎች እዛ አስቀምጦ ቢሞቱ ራሱ የህግ ስርዓቱ ከተጠያቂነት ያመልጣል ብዬ አልገምትም። አሁን የፖለቲካውን እንትኑን እይታውን ትተን ማለት ነው። ከዛ ይልቅ ግን ጻድቃን የምትባለው የእሳቸው እህት ቅስቀሳ ስታደርግበት የነበረ ቪዲዮ በጣም ሲሰራጭ ነበር፣ መረጃ ነው። አሁን እሷን መፈታት የለባትም እንደኔ እይታ ማለት ነው፣ መረጃ አስፈላጊ ሆኖ ከተገኘ ማለት ነው። በደምሳሳው ግን እሷም ከወንድሟ ጋር እንደዚህ በነጻ ትለቀቅ የሚባል ነገር የለም፣ ወይ ደግሞ እድሜዋ ስለሄደው መባል የለበትም። ካደረጉ አቃቢ ህጉ ካደረገ እችን ሴትዮ ይዞ እነዛ መፍታት ነበረበት ነው። ሁለት ነው እይታው። መረጃ ያለባቸውንም ሰዎች መረጃ የሌለባቸውንም ሰዎች ብሎ ካሰበ ለምን ለቀቃቸው ነው? እዚህ ላይ ነው የምናወራው።
ስለዚህ ይሄ ነገር ከህግ አግባብና ከፖለቲካ አንጻር አሁን ከፖለቲካ አንጻር ደሞ سنመለከት እነ ሰባት ነጋ ሲፈቱ የቲፒኤልኤፍ ውስጥ የሚፈጠረው ነገር እኛ እናቀም ከኢንተለጀንስ አንጻር ከፖለቲካ አንጻር ኢንተርናሽናል ሪሌሽናችንን በተመለከተ ማለት ነው። ሌላው በጣም ተላንትና ቁልፍ ነገር ከተነሳው ውስጥ ሰሜን ሸዋ ላይ ሆኖ ቢፈቱ ኖሮ ተሸነፈን ሁሉ ነገር ካለቀ በኋላ ተፈቶ ማን ነው ተፈቶ ቢሆን ኖሮ ነው የሚሻለው ወይስ አሁን እነሱ ባሸናፊነት ልቦ ማን ነው አቋም ላይ ሆነን መቀሌ ካስገባን በኋላ እነዚህ ሰዎች መፍታት የትኛው ነው የተሻለ የሚሆነው? ለአማራጭ ነው ማንንም ሰው ጀጅ እንዲያደርገው ለማድረግ ማለት የሚሰማን ሰው ለውሳኔ እንዲመቸው ማለት ነው። ስለዚህ አሸነፈናቸው እነዚህን ሰዎች ከያዙባቸው ቴሪቶሪዎች አማራም አፋርም ክልል አስወጥተን የመልቀቁ ነገር ፖለቲካው ሊያለዝበው ይችላል ኢንተርናሽናል ሪሌሽናችንን ሊያለዝበው ይችላል ዲፕሎማሲውን ነው ማወራጭ ከዚህ አንጻር ነው መውሰድ ያለብን። ስለዚህ አሁን ማየት ያለብን ሰውየው የቲፒኤልኤፍ እንደውም የሰባት ነጋ ዳይነስቲ ነው አይደል የሚባለው እንደውም እንዳለ ከላይ እስከታች የቤተሰብ የፋሚሊ መናምን እንደዚህ ተደርጎ ነበር የሚወሰደው። ስለዚህ እሳቸው የተፈቱበት ሁኔታ አሁን ባለው ሁኔታ ባለኝ ፖለቲካል አንድምታውን መንግስት የተሻለ ነገር ያቃል። ሁለተኛ ከህግ አንጻር ደግሞ መረጃ ላይኖረውም ሊኖረውም ይችላል ክስ ነው ያቋረጠው እንጂ ምህረትም ይቅርታም ተደርጎላቸው አይደለም የተባለው ነገር ትንሽ ውሃ የሚቋጥር ነገር ሊሆን ይችላል። ከዛ በፊት የተሰሩ ዜናዎች ከዛ በፊት የተዘገቡ ዘገባዎች የተደረጉ ነገሮች ስህተት ናቸው። ለምን አንድ አይነት ነገር መውጣት ነበረበት? ለምሳሌ ዋዜማ ሬዲዮ ነው አለ ቀድሞ ያወጣው ሰው እሱን ይዞ ነው በቃ ሰው እሱን ይዞ ግምቱን አየሩን ሞላው ማለት ነው። ስለዚህ የሰው ቁጣ ግን የኢቢሲም ይቅርታ ነው ያለው ሊሉ ይችላሉ። ኢቢሲም ይቅርታ ነው ያለው እንግዲህ እንደ ጋዜጠኛ የኛ ነገር ጋዜጠኝነት ከኔ በላይ አጂ የተሻለ ስለምታቂ የሆነ ቦታ ላይ ስደርሽ ዜና ለመስራት ነው የምትቻኩዩ ኬዙም በጣም ሆት ስለሆነ በይቅርታ ተለቀቁ ምናምን ልንል እንችላለን። መንግስት ወጥቶ ይቅርታ በይቅርታ ለቀናል እስካላለስ የመንግስት ሚዲያ ነው ትክክለኛ ኮሙኒኬሽንም አብሏል ግን ይቅርታ ምህረት የሚለውን አላለም ከሊ እንዲፈቱ ከሳቸው እንዲቋረጥ እንኳን አላለም ምንም አልተናገረም። አዎ ምህረትም ይቅርታም አዎ አልተባለም። ስለዚህ ከዚህ አንጻር አሁን ያለው ሁኔታ እኔ ሁለት ጽንፍ ነው ማየው። አንደኛ በሁለት ሲናሪዮ ስትመለከቺ እስክንድርና ጆዋር ብቻ ቢፈቱ ኖሮ አንድ መታሰብ ያለበት ሰባት ባይታሰሩ ኖሮ የሚለው ነገር ካየን ለምንድን ነው እነዚህን አሯሯጭ ያደረጓቸው ብለሽ ፖለቲካሊ መተርጎም ትችያለሽ። ከባድ ነው የሚሆነው። ለምንድን ነው እንግዲህ ራሳቸው የፈጠሩትን ነገር ማንሳት እንችላለን። ለምሳሌ አማራና ኦሮሞ ነው አይደል የሚባለው ሁለቱ ሰዎች አማራና ኦሮሞን ወክለው ነው አይደል እዛ ቦታ ላይ ብዙ ነገር ውስጥ የተገባው። ስለዚህ የአማራና ኦሮሞ ጉዳይ ቲፒኤልኤፍ አጀንዳ አድርገ ለመቶ አመት ሰተናቸዋል የሚሉትን ነገር ገብቶሻል አይደል? ሁለቱ ሰዎች ብቻ ቢለቀቁ ኖሮ ወይ እስክንድር ብቻ ነበር መውጣት ያለበት የሚል አካል ይኖራል። ጆሃር ለምን ወጣ ብሎ የሚጮህ አካል ይኖር ይችላል። ጆሃር ቢቀር ደግሞ ጆሃር ከእስክንድር የሚለይበት ምክንያት ምንድን ነው? በአንድ በተመሳሳይ ኢንሲደንት ስለነበሩ ስለወጡ ለምንድን ነው እነሱ እንደዚህ ሰው አቀሎ ነው የሚናገረው? ባይዘው ስላልሆነ ነው አሁን ስላልሆነ ነው እንጂ ቢሆን ኖሮ ከስባት ነጋ ይልቅ ጩኸት የሚበዛው ጆሃር እና እስክንድር ብቻ ቢለቀቁ ኖሮ ምድሪቷ ቀውጢ ነበር የምትሆነው። እርስ በርስ እልቂት ውስጥ ሁሉ ልንገባ እንችላለን። ስለዚህ የስባት ነጋ ምንድን ነው የማይጎዳ ነገር አለ አይደል? አርገሽው አሁን ነገ እኮ መንግስት እኮ ህዝብ ተቃውሞ ቢያስነሳ ነገ ሊመልሰው ይችላል ምንም ችግር የለም። ትልቁ ነገር ግን በጣም ሚስ ያደረግ ነው ብዬ ማስበው ነገር መንግስት ዩንታ አግኝቶ ህዝብ መርጦታል። መንግስት ሁሉ ነገር ህዝብ እያማከረ መስራት የለበትም። አይ አማከረም አው ግን እዚህ ጋር ግን አንድ ነገር መጠይቀ ለምሳሌ የጆዋርና የእስክንድር የታሰሩበት ምክንያት በሃጫሉ ሞት ምክንያት ከዛ በኋላ የደረሱ ጥፋቶች አሉ ሻሸመኔ ላይ በርካታ ንብረቶች ወርሞ ሰዎች ሞተው ነገሮች የተነሱት በእናንተ ምክንያት ነው ተብሎ ሌሎችን በርካታ ምክንያቶች ተጠቅሰው ነው። የስባት ነጋ ግን አንድ አመት የቀጠለ ጦርነት ያስከተለ ማለት የሐሳቡን ምንጭ ተብለው እንግዲህ ለጦርነት ሁሉ ጦርነት ከተካሄደም በኋላ ተመልሶ የቲፒኤልኤፍን አንዳባል መፍታት ምን ማለት ነው? አቦ ሲተረቱ ምን ያሉ መሰለሽ ምንድነው የወደቀ እንጨት ምሳሪ በዛበታል ይባላል። አሁን ትግራይ የራሷን ሀገር መመስረት አይደለም ትልቁ ፍላጎቱ የነበሩበት የተነሱበትን ነገር አሁን ሁሌ አንድ ሰው ከጠላሽ ሁሌ የሆነ ነገር ሲመጣ የማጠልቸትና የማጥፋት ነገር እንሰራለን ብዙ ጊዜ ማለት ነው። ታላቋን ትግራይ እንመሰረታለን ብለው የተነሱ ሰዎች ናቸው።
የመገንጠል ጥያቄ ማለት ነው። ስለ ሰባት ላነሳልሽ ፈልጌ ነው ባይዘው ማጠንጠኛው ሰጆ ዘሎ ሰባት ነጋ አንድ ማን ነው የሚባል ልጅ ጋዜጠኛ ታስሮ የነበረው ልጅ ሲጠይቃቸው ትግራይ በትገነጠልና ታላቋን ትግራይ መመስረት የሚቻልበት ነገር ቢፈጠር ሲባል እብድ ነው ወይ ነው ያሉት። የኢትዮጵያ ህዝብ እሺ ይላል ወይ? አብይ እሺ ይላል ወይ? አሁን ባለው ሁኔታ ያስኬድም ነው የተናገሩት እሳቸው። ተጓተናል አለ። ለምን እድሜም የሚያስተምርሽ ነገር ቆያል። አሁን ኦነግ መጀመሪያ ሲነሳ ኦሮሚያን ከኢትዮጵያ ገነጠላለሁ ነው አይደል እንዴ? ሪሶርስ አለኝ፣ ሀብት አለኝ፣ ትልቅ ሀገር አለኝ፣ ትልቅ ህዝብ አለኝ። ስለዚህ የራሴን እንትን ኢንዲፔንደንት የሆነ ሀገር መሰረታለሁ እኮ ነው። አብዛኞቹ የእንትን አቀንቃኞች የነዚህ የኢትኒክ ፖለቲክስ አራማጆች እንደዛ ነበር። ዛሬ ላይ ግን ያሉት ከመንግስት ጋር እየሰሩ ያሉት እነ ሌንጮ ለታ፣ እነ ዲማ ነገዎ፣ እነ ገላሳ ዲቦን የሚያካክሉ ጎምቱ የሆኑ የኦሮሞ ነጻነት ግንባር እንዴ ኦሮሞ ደኝ ነው የሚገነጠለው ይሉሻል። ለምን ዛሬ ላይ ያስኬድማ? ትላንትና ጫካ ስገቢ የምታስብ ያሰብ 21ኛው ክፍለ ዘመን ላይ አይሰራም። ፌል ያደረገ ነው ሰውየው። ያንን ብለዋል ሰባት ነጋ ማለት ነው። ይሄኛው ጀነሬሽን ደግሞ ሰባት ነገር ራሱ መስማት የማይፈልግ ሊኖር ይችላል። እኛ ታላቋን ትግራይን እንመሰርታለን ብለው ያንኑ ይዞ የሚሄዱ ሰዎች ሊኖሩ ይችላል። ተጓብተናል። ከዚህ አንጻር ግን የሰውየው አካሄድ እንደዚህ ብለው ነበረ። ስለዚህ የዚህ ነገር አድራጊና ፈጣሪ ስትራቴጂክ እንትኑን የሰሩት እሳቸው ናቸውና እሳቸው ወንጀል ሰርተዋል ይግቡ ማለት በጣም ከባድ ነው የሚሆነው። እንደገና ወደ 27 ዓመት በፊት የነበረውን ነገር ፋይል ማንሳት እንጀምራለን። ያ ደግሞ ከተነሳ አሁን መንግስት ስልጣን ላይ ያሉ ሰዎች በሙሉ ተጠያቂ ይሆናሉ ማለት ነው። ላለፉት 27 ዓመታትና 30 ዓመታት ለመጣው ችግር በሙሉ እንዴ ጠቅላይ ሚኒስትሩ እኮ ስለ ኢህአዴግ እኮ ይቅርታ ጠይቋል አለ። ኦፊሻል ነው ይቅርታ የተጠየቀው። ስለዚህ እኔ የምለው ስብሐት ነጋ አሁን 3 ዓመት በተፈጠረው ነገር ላይ ህግ ወንጀለኛ ብሎ የሚያገኘው ነገር እስካላገኘባቸው ድረስ እኔ ታስረው ይቆዩ ብዬ የምገምተው ማን ነው የምናገረው ነገር ፈጽሞ እንዲያው ከእንትን ከኢፍታዊነት የዘለለ ነው የሚሆነው። ስፔሻል እሳቸውን ብቻ ነው የምልሽ። የእሳቸው የመፈታት ጉዳይ ወንጀል ሰርተው እስካልተገኙ ድረስ ወንጀል ሰርተው እስካልተገኙ ድረስ ከቲፒኤልኤፍ ጋር ሆነው ሌላውን ህዝብ ለመጨረስ፣ ሌላውን ህዝብ ለመግደል፣ ሀገር ለመበታተን ብቻቸውን የሰሩ ስራ እስከሌለ ድረስ መስራች ናቸው ተብሎ መጠየቅ የለም። አይ ብቻቸውንም አልሰሩም፣ ሌሎችም ይታሰራሉ። ቀስ በቀስ ደግሞ ታስሯል። አዎ እኮ ይታሰራሉ፣ የሚታሰሩም ይኖራሉ። ያልተያዙ እኮ በርካታ አሉ አይደል? ይታሰሩም ይኖራሉ። እነሱ አልተፈቱም እኮ። ለምሳሌ ስራ አስፈጻሚ ውስጥ የነበሩ ሰዎች ሙሉን እኮ እና አብርሃም፣ አሁን የፋይናንስ ሚኒስትር የነበረው ዶክተር አብርሃም አልተፈታም። ሌሎች አሉ እኮ አልተፈቱም እኮ። የተፈቱት እኮ 6 ሰዎች ናቸው፣ 6-7 ከዛ በቁጥር በጣት የሚቆጠሩ ሰዎች ናቸው የተፈቱት እንጂ በጠቅላላው ለነዛ ሰዎች በሙሉ ምህረት አልተደረገም። ስለዚህ እንደ ስብሐት ከተነጋገርን እንደ አባዲ ዘሙ ነው የሚባሉት በጣም ሽማግሌዎች ናቸው እኮ። የዛን ጊዜ ስታያቸው ራሱ እንደው እነዚህ ሰዎች ሽንት ቤት ሄደው የሚመለሱም አይመስሉም። ሀሳብ ነው ባይዘው የሚገዛው፣ ሀሳብ ህዝብ ላይ ማስረጽና ወንጀል መስራት በጣም የሚለያይበት ነገር አለ። ወንጀለኛ ነው ግን ለማለት በዶክመንት የተያዘ ነገር መሆን አለ፣ ወይ በቪዲዮ ወይ በንግግር ወይ በምስክር ይዘሽ ስትቀርቢ ግን ሰዎቹን መክሰስ ትችላለች። ህግ ያንን ስለሚያይ ጌዲዮን ጢሞቴዎስ ይሄንን ነገር ከህግ አግባብ እንደማያስኬድ አይተው ውሳኔ ሊወስኑ ይችላሉ ብዬ ነው ማምነው። ጠቅላይ ሚኒስትሩንም የማማከር እድል ላያገኙ ሁሉ ይችላሉ፣ ብቻቸው መወሰን ስለሚችሉ ማለት ነው። የህግ የበላይነት መከበር ስላለበት ብቻቸው። አለበለዚያ እኮ ሌላ ፖለቲከኞችን እኮ ሾመሽ እኮ የፈለግሽውን ነገር ማለት ትችላለች። እንደውም አንድ ቦታ ላይ የሰማሁት ነገር ምንድን ነው፣ ድሮ ኢህአዲግ እንደውም አሁን የብልጽግና ፓርቲ በጣም ህዝብ ላይ እያሾፈ ነው። ኢህአዴግ ድሮ የሆነ ነገር እንኳን ፈብርኮ ፍርድ ቤት ካመላለሰ በኋላ የፍርድ ውሳኔ ሰጥቶ መፍታት ምንድን ነው ይፈታ ነበር። ይሄኛው ደግሞ ነጩ በቃ ነጭ የሆነ ነገር ምንም ነገር እንትን ሳይል ሳይከስ ፍርድ ቤት እንትን ሳይል ምንድን ነው ምስክር ምናምን ሳያደርግ እንዴት አድርጎ ነው ህዝብን ሳያማክር የሚለቀው አይነት ጥያቄ ሁሉ ትሰማያለች። መዋሸት ነበረበት እኔ መንግስት አትሊስት እኮ አዲስ ነገር ፕራክቲስ ማድረግ መጀመር መቻል አለበት። አዲስ ነገር ለምሳሌ ወንጀለኛ ተብሎ የተባለ ሰው ምንም ከሌለበት ቢለቀቅ ምንም ችግር የለው። እኔ እንደዛ ነው የማስበው። ግን አለበት ብለሽ ፋብሪኬት አድርገሽ የምትጀምሪ ከሆነ ያንኑ ኢህአዴግ እየጀመርሽ ነው ማለት ነው። ምኑን አዲስ ለውጥ መጣት ያለሽ ታዲያ? ወደ አዲስ አስተሳሰብ እንደዚህ አይነት ውሸት ለሚቀጥለው ጀኔሬሽን ማስተላለፍ አለብን ብዬ አልገምትም እኮ። ይበቃል እኮ ተብሎ አሁን እኮ አይ እሱማ በይቅርታ እኮ ዘጋ ነው እኮ። አሁን የተጠየቁ ሰዎቹ ከ27 ዓመት በፊት ያለውን አይደለም 3 ዓመቷ ነው
አይደል እንዴ? ጦርነቱም እኮ 3 አመት ነው የሰሜን እዝ ላይ ከተነሳ በኋላ ነው። ጥያቄውም አሁን እኮ ክሱ እሱ እኮ እንጂ ከዛ በፊት የነበረውንማ እንዳለ እስር ቤትም አይበቃው ነበር። በዛ ማንም የሚጠይቅ ሰው በመረት አልፈዋል እኮ ነው። ያ በመረት ተዘጋ እኮ ጠቅላይ ሚኒስትሩ መረት ጠይቀው እንደ ያድግ እንደ ፓርቲ እንደውም ያድግን አፍርሰው ብልጽግና ብለው አይደል የመጡት። ከዛ አንጻር ተጠያቂነት ማንም ሰው የለውም ነው። ከዛ ወዲህ ባለው ግን አሁን አማራው መሞት የለበትም፣ አፋሩ መሞት የለበትም፣ ማለቅ የለበትም። ለዛውም ያልታጠቁ ሰዎች ሲቪሊያንስ እናቶች የ85 ዓመት አሮጊት እስከ መድፈር የደረሰ ድርጊት ሲደረግ ከሰባዊነት ያለፈ ነው። በጣም ከባድ የሆነ ወንጀል ነው የተሰራው። ተቋማት እስከ ማውደም ደረጃ የተደረሰበትን ኦፕሬሽን የመሩትና ያስቀጠሉት ወደ ጦርነት እንድንገባ ያደረጉት የቲፒኤልኤፍ አመራሮች ናቸው፣ ስራ አስፈጻሚ ውስጥ ያሉ ሰዎች ማለት ነው። ከዛ አንጻር ነው ማየት ያለብን። ምናልባት የስብሀት ነጋም ብቻ ሳይሆን ለምሳሌ አቶ ጀዋር መሐመድም የታሰሩበት ምክንያት የሀጫሉ ሞት እንትን ሲባል ሰዎች ሞተዋል፣ ንብረትም ወድሟል። ምናልባት በዛ ሰዓት የተጎዱ ሰዎች አሁን ስሜታቸው ምን ይሆናል? በዛ ሰዓት ተጎድተው ጀዋር ተይዟል ብለው የእፎይታ ስሜት ተሰማቸውና አሁን ተፈቷል ሲባል ህዝቡ ጋር ያለው ስሜት ምንድን ነው? ቅድም እሱን ነው የነገርኩሽ። አይ ቅድም አሁን የቲፒኤልኤፍንም ብቻ ትተን በጀዋርም በእስክንድር ነጋም ጋር ያለው ሁለት በጣም መጥፎ የሆኑ ነገሮች ቢኖሩ የተሻለ መጥፎ የምትመርጭበት አጋጣሚ ይኖራል። ህዝቡ አሁን እንደዛ ነው የወሰደው፣ እኔም ጭምር ማለት ነው። ለምሳሌ የማን ይከፋል ብለሽ ስትመለከች በሁለቱም እኮ ውድመት አለ፣ በሁለቱም ሞት አለ፣ በሁለቱም መፈናቀል አለ፣ ስደት ማለት ነው። ብዙ መከራ አይተዋል በሁለቱም። ምንድን ነው የወንጀል ትንሽና ትልቅ የለውም። ወንጀል ወንጀል ነው። የፍርዱ ሂደት ራሱ የቻለ እንትን ሊኖረው ይችላል እንጂ የተሰሩት ሁለቱም ወንጀሎች በጣም ከባባድ ወንጀሎች ናቸው። ስትመለከችው ግን ሚዛን የሚደፋ ነገር አለ። አሁን ህዝቡ ተቀብሏል ወይ? ሪሊ ጀዋር በመውጣቱ ተቀብሏል ወይ ብለሽ ከጠየቅሽ ማጆሪቲው እንደነ ስብሀት ባይሆንም የተጎዱ ሰዎች በጣም ይጎዳሉ። እሱን ነው የምልህ። በጣም ይጎዳሉ። በሰዓቱ ሰው የሞተበት ይኖራል፣ ንብረት የወደመበት ይኖራል። በነ ጀዋር ወይም በዛ ሰዓት በነበረው ቅስቀሳ ምክንያት የተጎዱ ሰዎች አሁን ድምጻቸው የዚህን ያህል አልተሰማም፣ ታፍኗል ማለት ነው። በነ ስብሀት የታፈነበት ምክንያት አለ እና አልተጎዱም አይደለም። ስለተጎዱ ግን ምንድን ነው መሆን ያለበት? ለምሳሌ አሁን የነጀዋር የምትመለከች ክስ ተመስርቶባቸዋል። ምስካሪ በድብቅ ይሁን በውጪ ምንድን ነው ከመጋረጃ በጀርባ ሁሉ የእስክንድር ከመጋረጃ ጀርባ ነበር። ይህን ሁሉ ሲባል የነበረበት ይህን ያህል ሂደት ሄደዋል። ስለዚህ ክስ በተመሰረተበት ጉዳይ እነዚህ ሰዎች ተጠይቀው ለምሳሌ ኢንሲደንቱ የተከሰተበትና እነዚህ ሰዎች ይሄን ነገር መርተዋል የተባሉበትን ሁኔታ ስትመለከች ማለት ነው ሀጫሉን የገደሉ ሰዎች ፍርድ ተሰጥቷቸዋል መሰለኝ፣ በቅርብ ጊዜ ፍርድ ተደርጓል። ስለዚህ እነሱ በዚህ ነገር ላይ አነሳሽም አቀጣጣይም ላይሆኑ ይችላሉ። ከፍርድ ከእንትን አንጻር ከህግ አንጻር ነው ማወራ። አይ ሀጫሉን እኮ ገለዋል ተብሎ እኮ አይደለም እነሱ መጀመሪያ ከእንትኑ ጋር በተያያዘ ማለት ነው። እነሱ ከጉዳዩ ጋር በተያያዘ እስክንድርም የተወሰነ የአዲስ አበባን ወጣቶች አነሳስቷል። ኦሮሚያና እንትን ቄሮዎችን ደግሞ በጀዋር ምክንያት ተነሳስቷል። የተከሰተውን ሞት አዳማ ላይም ራሱ የሞቱ ሰዎች ነበሩ፣ ሻሸመኔ ላይ የሞቱ ሰዎች ነበሩ። ያንን ሩት አርሲ አካባቢ ያለውን ነገር ብዙ ሰዎች ሞተዋል። ስለዚህ ከወንጀሉ አንጻር ስትመለከች አሁን መንግስት እየሄደበት ባለ ጉዳይ ሀገራዊ መግባባት እናድርግ እየተባለ ምንድን ነው ናሽናል ዲያሎግ ይደረግ በሚባልበት ሁኔታ ሰዎችን አስረሽ ሀሳብ አለን ቀጥቶሻል። የሚሸጥም ሊሆን ይችላል የማይሸጥም፣ ህዝብ ሊገዛው የማይችለውም ሊሆን ይችላል፣ ህዝብ ሊገዛው የሚችለውንም ነገር ወደ ህዝብ የምታወጭበት ሰዓት ላይ እነዚህን ሰዎች አስሮ ማስቀመጡ ሌላ ቁርሾ ወደ ሌላ ነገር እንዳንመጣ በሌላ በእርቅም ይሁን በምንም በውይይትም መደምደም የምንችለው ነገር እነዚህ ሰዎች ታስረው ውይይት ማድረግ አትችል። ለምን? ኖርማል ለምን የማንችልበት ምክንያት መመሰለች ከፖለቲካ አንግል ካየ ነው። ፖለቲካሊ የምናያቸው ነገሮች ምንድን ነው? ፊዚካሊ የማነሳሳት ነገር ሊያነሱ ይችላሉ፣ ፖለቲከኞች ስለሆኑ ማለት የፖለቲካ ድርጅት አባሎች ናቸው፣ አመራሮች ናቸው፣ የራሳቸው ፓርቲ አላቸው። ህዝብ የሚቀሰቅሱበት የራሳቸው አካሄድ ሊኖራቸው ይችላል። ያ ህጋዊ ነው አይደለም ሌላ ጥያቄ ነው። ፐርሰናሊ ደግሞ የምትወስጃቸው ወንጀሎች አሉ፣ ሰውም ከመግደል ከማጥፋት፣ ነገሮችን ከማቀጣጠል ከማነሳሳት አንጻር ማለት ነው። ጉዳቱን ስትመለከችው የእነዚህ ሰዎች በወንጀል ህግ ተጠይቀው አሁን የነሱም ነው ባይ ዘ ዌይ እንትን ምንድን ነው ክስ ይቋረጥ የተባለው አትሊስት ክሱ ባለበት ሁኔታ ክሱ ተቋርጦ ወደ ውይይት ቢመጡና ሀሳባቸውን ለህዝብ ቢያሰሙ በፊት
በግብታዊነት አይደለም የሚሰራው። እንደውም እነ ጅዋርኮ እኛ አሶጭና አስገብኛ ብቻ ነን ቄሮን ምንመራው እኛ ነን ይሄን መንግስት ቀጥለጥ አድርገን ማስተዳደር እንችላለን ብለው ነበር ሲያነሱ የነበሩት። በአዲስ አበባ ጉዳይ እስክንድር ለድርድር እንደማይቀርብ ሰው አድርጎ ነበር ራሱንም እንትን ካውንት የሚያደርገው። ስለዚህ ሐሳብ ካለው አሁን በጠብ ሳይሆን በማነሳሳት ሳይሆን መድረክ ተከፍቶላቸው በዚህ ውይይት ላይ ይወያዩ፣ ህዝብ ይስማ የነሱን ነገር። መድረኩ ሲዘጋጅ እነሱን ያገለለ አይሆን። እነዚህ አሸባሪ ተብለው ከተፈረጁት ውጪ ያሉትን ፓርቲዎችም ሆነ ምንድናቸው ደጋፊዎቻቸውን የውይይቱ አካል እንዲያደርጉ ስለታሰበ ነው ሰዎች ይወጡት። በውጭ ጫና ነው አናቅ። አሜሪካ እጅ አለበት፣ ዩኤን እጅ አለበት አናቅ። ምንም የምናቀው ነገር የለም። መንግስት ግን የፈታበት ሰዓት ራሱ አሁን ብዙ ሰው ጊዜው አልነበረም። ለምን አሁን ተፈቱ ሁሉ የሚል ሰው አለ። ጦርነቱ ሳያልቅ ሁሉ የሚል ሰው አለ። አዎ ግን እውነት እኮ ነው። ምክንያቱም ሰራዊቱ እዛ ስንት ሰራዊት እየተጋደለ ከየቤቱ ልጆች እንዲዘምቱ እናቶች ልጆቻቸውን እንዲሰጡ ተደርጎ ለሀገር ይዘምታለሁ በሚል ካምፔን ወይንም ዘመቻ ስንት ሰው ወደ ዘመቻ እንዲሄድ ተደርጎ አሁን ደግሞ የዘመቱበትንም አላማ ድጋፍ ሲያደርጉለትን የነበረበትን አላማ ጦርነቱ ሳያልቅ ያለቀ ነው ያስመሰለው ሁኔታው በሙሉና ይሄ ነው ህዝቡም ጋር ያለ። እንግዲህ የመንግስት ኃላፊነት ብዙ ነው፣ ዘርፈ ብዙ ኃላፊነት አለበት። እኛ እንደ ሀገር ብቻችንን ደሴት ሰርተን መኖር አንችልም። የዓለም አቀፍ ህጎችን ማክበር የሚገቡ ነገሮች ሊኖሩ ይችላሉ። በወዳጅነት አብረናቸው የሚረዱንም የሚደግፉንም ሰዎች ሊኖሩ ይችላሉ። ኢንተርናሽናል ሪሌሽንሺፕ የሚባል ይሄ ግሎባል ያለውን ነገርም ቫዮሌት ማድረግ የለብንም። ህግ የሚለውን ነገር የሀገሪቷንም ህግም የዓለም አቀፍ ህግንም መተግበር ባለብን ነገር መተግበር ይጠበቅብናል ብዬ አስባለሁ። የናሽናል ዲያሎግ ባይዘዌ ዛሬ የታሰበ ነገር አይደለም። መንግስት ከመሆኑ በፊት በራሱ ቀድመው ይህን ነገር እናደርጋለን ብለው ፕሮግራም የተደረገ ያኔ ከታሰበ ለምን ጦርነት ውስጥ ገቡ? ጦርነቱ የተገባው እኮ ቅድም ተነጋገረ ሰሜን እዝ ላይ ስለደረሰ ግን ነው እንጂ የተገባው መንግስትም እኮ አልተዘጋጀም እኮ በዚህ ጉዳይ ላይ። የተዘጋጁት ግን ቲፒኤልኤፎች የዛኔ ግን ማለት ናሽናል ዲያሎግ እንዳለ ከታሰበ ከአንድ አመት ከሶስት ወር ከአራት ወር ጊዜ በላይ ሄደ። ይሄ ሁሉ ጊዜ ከተቆጠረ በኋላ ነው መንግስት እኮ ጁንታ ብሎ ፈረጀ እኮ። ጁንታ ማለት በኃይል እኮ መንግስትን ንጄ መንግስት የለም ብሎ የራሱ መንግስት ሊያቋቁም የመጣ አካል ነበራል። መንግስት በዛ አዋጅ የዛሬ ባለፈው አመት አይደል እንዴ 2013 መስከረም ላይ እኮ ነው ከመስከረም 30 በኋላ ጥቅምት 24 አይደለም የተነሳው። መስከረም 30 በኋላ መንግስት የለም ብሎ ያወጀን አካል ዝም ብለሽ አትጠብቂው። ስለዚህ እነሱ መፈንቅለ መንግስት ለማድረግ ነበር የታሰበው ሃይጃክ ተደርጎ ማለት ነው። ብዙ ብዙ ውድመትና ብዙ ሞት ብዙ ደም መፋሰስ ያመጣ ነገር ነው። ትላንትና ላይም ስትመጪ መንግስት ቅቡልነት አገኘ። ሌጂቲሜት የሆነ መንግስት አልነበረም፣ ምርጫ አልነበረም ነበር አይደል? በምርጫ የተመረጠ መንግስት አልነበረም ሲባል ነበር። እነዚህ ሰዎች ሲያደርጉ የነበሩት ነገር ደግሞ ማየት ነው። ለምን ዛሬ ያደረገ የሚባለው መቼ ነው መንግስትን ያቋቋመው? ከዛ በፊት አይችልም ነበር ማለት ነው ድርድር ማድረግ? ድርድር የማድረግ በምን ሁኔታ? መንግስት ስላልሆነ? አዎ አልተመረጠም፣ ህዝብ አልመረጠውም እኮ። ጥያቄውም የነበረ እኮ ይሄ እኮ ነው። በችግሩ በጦርነቱና በኮቪድ ምክንያት ተላለፈ። እሱ መርሳት የለብንም። ስለተላለፈ መንግስት ሆኖ ቅቡልነት ካገኘ በኋላ ምርጫ ካገኘ በኋላ እነዚህ ነገሮች ሊያራምድ ፈልጎ ነበር፣ በፕሮግራም ማለት ነው። መንግስት የማዋቀር የፖለቲካ ፓርቲዎችን የማካተት ተቃዋሚ ፓርቲዎችም ማለት ነው የማካተት የተለያዩ ስራዎችን እየሰራ ባለበት ሁኔታ ነው ይሄ ነገር የተፈጠረው፣ ወደ ዳግም ጦርነት የተገባው። ለምሳሌ መንግስት መቀሌን ማነው ትግራይን ከተቆጣጠረ በኋላ ወጥቷል እኮ፣ ለቆ ወጥቶ ነበር። ሰዎቹ ግን ያደረጉት ምንድን ነው? አማራ ክልልን ያው እንግዲህ ሁሌ እንደሚባለው ጆሮ እስከሚደነቁር ድረስ አማራ ጠል የሆነ ፖሊሲ ይዘው ከ50 ዓመት በላይ የመጡበትን ነገር አማራውንም አፋሩንም ጨፈጨፉት እና መንግስት እጁን አጣጥፎ መጠበቅ የለበትም። ስለዚህ የመቀልበስ ስራ ስለነበረበት ያንን ቀልብሶ ነው አሁን ወደ ስራ የገባበትም ምክንያት ናሽናል ዲያሎግ ይደረግ። እሺ ናሽናል ዲያሎግ ከመደረጉ በፊት ፓርቲ ውስጥ ያሉ ሰዎች ሴ ያለን የሚሉ ማለት እኛ ህዝብ የሚጠቀም አይዲያ ያለን የሚሉ ሰዎች ወጥቶ እኮ መደራደር መቻል አለባቸው። ዊዝ ፕሪኮንዲሽን ሊሆን ይችላል። ምን ተፈራርመው እንደወጡም አናውቅም እኛ። ለምሳሌ ይሄንን አናደርግም በዚህ አንሳተፍም ብለው ክስ ተቋርጦላቸው ሊሆን ይችላል። ስለዚህ በዛ ሁኔታ ውስጥ እያለ ሲሄን ነው ይሄ ነገር የተከሰተው ወደዚህ ነገር የተመጣው ማለት ነው።
የዛኑ ቀን ግን ማለት ይሄ አሁን ተፈራርመውም ተነግሯቸውም የዛኑ ቀንም እኮ ለተፈቺዎችም ቢሆን አዲስ ነገር ነበር። በጣም አዲስ ነገር ነበር። ከመሸንደውም በተለየ አባቶ ጆዋር በኩል ያለው ቡድን አንወጣም ብሎ ከመሸ በኋላ ከመሳ በኋላ ነው የወጣው። እና ለተፈቺዎቹ ራሱ ሰርፕራይዝ የሆነበት ክስ በምን አይነት አግባብ ነበር መጀመሪያም የተስማሙት? ከዚህ በኋላም ክስ እንደሚመሰረትባቸው በእርግጠኝነት ትላንትና ነው እርግጠኛ ነኝ ሊያቆም ይችላልና ወይስ ቀድሞ ያቆ ነበር? እንግዲህ የተሄደ ብዙ እርምጃዎች አሉ። ከዚህ በፊት ሽምግልና ተብሎ ነበር። ጠቅላይ ሚኒስትሩ በሽምግልና የሚሆን ነገር አይደለም፣ ህግ ያዘው ጉዳይ ስለሆነ ህግ ነው የሚፈታው ሁሉ ብለዋል። ፓርላማ ላይ ቀርቦ ማለት ነው። እሱንም ማየት እንችላለን። በሽምግልና የተጀመሩ ነገሮች ሊኖሩ ይችላሉ። የተሄደበት ሂደት፣ የሰዎቹ ፍላጎት ምን እንደሆነ፣ ፓርቲው ምን እንደሚፈልግ ኢቨን እኛ በማናውቀው ሁኔታ እኮ የሽግግር መንግስት ሁሉ እኮ ኦፌኮ አቋቁሞ ነበረ። የሽግግር መንግስት መስርተናል ሁሉ ተብሎ ሰዎች ሁሉ ኖሚኔት ተደርገው የነበረበት ሁኔታ ትላንትና ትዝታችን ነው። ስለዚህ ድርድር ሂደቶች ነበሩ ብዬ አስባለሁ። እኔ የተሄደ ነገር አለ። መንግስትም ዝም ብሎ እጁን አጣጥፎ የሚፈታበትን ቀን ብቻ አይደለም የሚጠብቀው። ስለዚህ የሰዎቹን የህግ ጉዳይ ወንጀል ከሆነ ወንጀሉ ሪል ያስከስሳቸዋል ወይ ተጓብተናል አለ። በህግ ከለላ ስር ሲሆኑ የሚያገኙት ጥቅምና ምንድን ነው የሚመጣውን ቀውስ እንትን ሊያሰላ ይችላል። ለምሳሌ ነጅዋር በዛን ጊዜ ባይታሰሩ ኖሮ ምን ሊመጣ ይችላል ብሎ ማሰብም በራሱ ትልቅ ነገር ነው። ህግ ከለላ ውስጥ በመሆናቸው እነዚህ ሰዎች እዛ ውስጥ ብቻ ስለሆኑ አንደኛ የእነሱም ህይወት ሊጠበቅ ይችላል፣ ሁለተኛ እነሱ የሚከተሉ ሰዎች ያልተፈለገ ነገር ውስጥ እንዳይገቡና እልቂት እንዳይፈጠር ሰዎቹ መያዛቸው የህግ የበላይነትን ለማስፈን መንግስት ተጠቅሞበት ሊሆን ይችላል። ከቅድመ መከላከል አንጻር ማለት ነው። ከዛ አንጻር ካልወሰኑ በስተቀር አስቸጋሪ ነው። ዝም ብለው ግን በአንድ ጊዜ ታስቦ ኦሎፌዘደን ሰርፕራይዝ ነገር እንደሆነ ተደርጎ መወሰድም የለበትም። ለምን ባይስማሙ ኖሮ እኮ አንወጣ ማለት ይችሉ ነበር እኮ። ማታ ነው አንሄድም ነው ያሉት። አምስት ሰዓት ስድስት ሰዓት ለነፍሳችን ስለምንፈራ ጥበቃ ስለሚያስፈልገን እንሄዳለን ነው። እነ እስክንድር ግን እንደውም ወጥተው ቤተክርስቲያን ተሳልመው በጥሩ ሁኔታ ነው ወደ ቤት የደረሱት። ከዚህ አንጻር ስትመለከች እውነት ነው። እነዛም የታሰሩበት ምክንያት ማን እንዳሰራቸው እንዴት እንደታሰሩ የሚታወቅ ነገር ስለሆነ ሰንበድ የሆነ እርምጃ ቢወስድ ቢሞቱ ደግሞ ሌላ ችግር ይፈጠራል። ስለዚህ መንግስት ኃላፊነቱ ወስዶ በጥበቃ ነው ቤታቸው የገቡት። ከዚህ አንጻር ነው መውሰድ ያለብን። ሰርፕራይዝ ለነሱ ሊሆን ይችላል፣ ላይነገራቸው ይችላል። መንግስት ግን አቅዶ ተመካክሮበት የሚመለከታቸው ሰዎች አሉ። አሁን ቅድምም ያልችው ኢዜማዎች ምናምን እንደዚህ የኢዜማ መግለጫም አለ። በተለይ ደግሞ መንግስት ለምሳሌ በቃ ጀዋርንም እስክንድርንም ሌሎች እንደዚህ ጥፋት አደረሱ የተባሉ የህወሓትንም አባላት ይሆን በርካታ ውሳኔዎችን ይወስናል። አንድ ጊዜ ከተወሰነ በኋላ ቃሉ ምናልባት ስህተት ቢሆንም መወላወል ወይንም ወጥነት የሌለው ለምን ይሆናል ነው መንግስት አንደኛው አላማቸው። አንድ ጊዜ የተወሰነ መንግስት በቃ የወሰነውን ነገር በዛው መሄድ ነው። ከዛ ውጪ ደግሞ ለተናገራቸው ነገሮች ለምሳሌ የፈታበት ሰርፕራይዝ የሆነ አፈታት አይደለ አርብ ዕለት የተደረገው እና የኢትዮጵያ ህዝብን ይቅርታ መጠየቅ አለበት የሚል ሀሳብም አንስተዋል። ይቅርታ የሚጠይቀውም መንግስት ይቅርታ መጠየቅ አለበት። ሌሎችንም ሀሳቦች በርካታ ሀሳቦችን አንስተዋል ኢዜማ እና ምናልባት ወጥነት የሌለው መንግስት የሚለው ግን ሀሳብ ምናልባትም እንዴት ነው አንተስ ምታ በምንድን ነው የወላወሉት? ወጥነት የሌለበት ነገር አልገባኝ። አንድ ጊዜ ከወሰኑ በኋላ አሁን ፈተናል። ያው ወንጀለኛ ተብሎ መከሰስ ማለት ነው። እነ ጀዋርንም እነ እስክንድርን ሆኖ ካልተገኘ ግን የመፍታት መብት የላቸውም። የእስክንድር መሰለኝ ገና ወንጀለኛ ተብሎ ያልተከሰሰው ለጥር 25 የተቀጠረው እንዲህ ያልኩሽ እሱ ነው። አሁን ሌላ ጽንፍ ውስጥ ነው የሚገባው። እስክንድርና ጀዋር የተከሰሱበት ክስ ኢዜማ ወንጀለኛ ሆኖ እስክንድር አልተከሰሰም። እንደውም ታማኝ እኮ ሄዶ የተናገረው ነገር ይሄንን ነው። ወንጀል ባልተገኘባቸው ነገር ንጹሐን ሰዎች ታስራችኋል ነው አለ ያለው። እንደዚህ እኮ ነው የተናገረው። ሉክ ምን ያህል ሰዎች ከነሱ ጀርባ አሉ ሌላ ነገር ነው። ምን አይነት ፖለቲካ ፓርቲዎች አሉ ሌላ ነገር ነው። በጀዋር በኩል ስትመለከች ፋብሪኬት የተደረገ ክስ ሊሆን ይችላል፣ ወይ ደግሞ ሰውየው የሰራው ወንጀልም ሊኖር ይችላል፣ አናቅም። ስለዚህ ግሩፖች አሉ፣ ከኋላ የተከፋፈለ ነገር አለ። አሁን መንግስት ወላወለ ማለት አንችልም። አሁን መንግስት ሁለት አይነት ነው እንትኑ አቋሙ። አሁን ፓርቲ ሁልጊዜ ተቃዋሚ ፓርቲዎች የሚያነሱት ነገር አለ፣ መንግስትና ፓርቲ ይለይ ይባላል። በእኛ ሀገር ሁኔታ ተቀላቅሎ ረጅም ጊዜ ስለተጠቀምንበት የመንግስትና የፓርቲ ነገር ይቀላቀላል። ሁሉ ጊዜ የሆነ ነገር አሁን ሲጠፋ ብልጽግናን ያደረገው ይባላል። ብልጽግና መንግስት ሆኗል፣ ለምን ተጠየቀ አይደለም፣ ሊጠየቅም ይገባል። ግን ተቃዋሚ ፓርቲዎች የሚያነሱ ተፎካካሪ እንበለው ተቃዋሚ
ኔጌቲቭ እንትን ይዞ ስለሚመጣ ተፎካካሪ ፓርቲዎች ሁሉ ጊዜ ስራቸው ይሄ መሆን አለበት። መንግስትን ቻሌንጅ የሚያደርግ ኢሹዎች ክሪቲክስ ማድረግ አለባቸው። እኔ ለምን አደረጉ አይደለም፣ መንግስት ግን ወላውሏል ወይ? ለምሳሌ ወንጀለኛ ተብሎ የታሰሩ ሰዎች የወንጀል ድርጊት ስካልተገኘባቸው ድረስ ሊጠይቁ አይችልም። እዚህ ጋር የህግ ተቋም ስላለ ማለት ነው። አቃቢ ህግ አለ፣ ፍርድ ቤት አለ አይደል? ህግ አስፈጻሚ የሚባል አካላቶች አሉ። እነዚህ የራሳቸውን ስራ በስራት አለባቸው። መንግስት ፓርቲን ከፓርቲ ጋር መቀላቀል የለብንም። ስለዚህ ህግ ደግሞ የወሰነው ውሳኔ ፓርቲው ነው የወሰነው ብለን መወሰንም የለብንም። ብልጽግናን ያደረገው ብለን መወሰን የለብንም። መንግስት ነው፣ መንግስት ስለሆነ ማለት ነው። ግን ብልጽግና ብለው መናገራቸው እነሱ አድቫንቴጅ ሊያስገኝላቸው የሚችልበት እንድምታ ካለው ሊጠቀሙበት ይችላሉ። እነሱ አይ በፓርቲ ደረጃ ለመኮነን ሳይሆን እንዳጠቃላይም ስታየው ግን የምርም ወጥነት አለው። እኔ በእኔ እይታ ፓርቲዎች የሚሄዱበት የራሳቸው መንገድ አለ። መንግስት እንደ መንግስት ደግሞ የሚወስዳቸው እርምጃዎች አሉ። ከዛ አንጻር ሀሳብን የመቀየር ቶሎ ሀሳብን የመቀየር ሀሳብን የመቀየር እኮ ወንጀል አይደለም እኮ። ሀሳብን ሰው ለምን ቀየረ ተብሎ ሰው መሆናችን እኮ እንደውም ትልቁ ነገር እሱ ነው። እኛ ሮቦቶች አይደለም። ሰው መሆን ሳይሆን መንግስት እኮ ነው ማለት መጀመሪያውም ሲወሰን ተቋም እኮ ነው። ተቋሙን የሚመሩ ሰዎች አይደሉም። ፓርቲም ከሆነ እኮ በሰው ነው የሚመራው፣ አይዲዮሎጂ ነው የሚመራው። ያን አይዲዮሎጂ ግን ቀድሞ ማሰብ ወደፊት የሚመጣውን ሲኬንሱን አይቶ ኖ ፐርፌክሽን ይኸውልሽ፣ አሁን ፐርፌክት ነን ንጹህ ነን አነሳሳትን ብለን መነሳት የለብንም። ብዙ የምነሳሳታቸው ነገሮች አሉ። ለምሳሌ አሁን ኢዜማ ይዞ የተነሳው ፖሊሲ ችግር ስላለበት ነው ህዝብ ያልመረጠው? አይደለም። ያነሳው ሀሳብ ግን ስህተት ነው? ስህተት ነው ብለን መደምደም ከድምዳሜ መነሳት የለብንም። ግን ሰርቶ አሳይቶ ምን ብሎ አመኔታ እንዲያገኝ አሁን ማድረግ ያለባቸው ነገሮች አሉ። መሰረት እየጣሉ መሄድ መቻል አለባቸው። ሰው ያነሳ ሀሳብ በሙሉ ውድቅ ነው ማለት አንችልም። ስለዚህ ብልጽግናም አሁን ያነሳቸው ሀሳቦች ለምሳሌ የሆነን ሰው ወንጀለኛ ብለሽ ከወሰንሽ በኋላ ወንጀለኛ ካልሆነ እኔ ብያለውና ወንጀለኛ ሆኖ 30 ዓመት ይታሰር መባል የለበትም። ህግ ነው መድኃኒት ያለበት። ወንጀለኛ ነው የሚልባቸው ብዙ መንገዶች አሉ። በእነሱ መንገዶች ደግሞ ወንጀለኛ ህግ ስለፈታቸው ፓርቲው ወላውሏል ማለት የለብንም ነው የኔ አባባል። ለምሳሌ ታሰሩ ሰዎች ህጉስ ምን ይላል? እንደዚህ ቶሎ ክስ የሚቋረጥባቸው መንገዶች ህጉ ምንድን ነው የሚለው?